ወርቃዊት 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 ወልቃይት ትህነግ በአማራ ላይ ዘር ማጥፋትና መሬት የመቀራመት አላማውን አንግቦ ሲነሳ ተቀዳሚ ጠላት አድርጎ የተነሳው የወልቃይት ህዝብ ነው። ታጋይ ሰረበ በየነ ይህን እኩይ አላማ ይዞ የመጣውን የጠላት ኃይል ከመነሻው ሊታገሉ ከወጡ ጀግኖች ውስጥ አንዱ ናቸው። 1945 ዓመተ ምህረት ከእናት አባቴ ተወልጄ በእናት አባቴ እንክብካቤ አድጌ ካደኩ በኋላ ለአቅመ አዳም ደርሼ ወላጆችን እያገለገልኩ ሳለሁ ያው ዓለም የሚያውቃቸው ምቀኞችን መጥተው ከቤታችሁ እንድትወጡ ብለው አስቸገሩ። ያው ወያኔዎች ናቸው። ከዛ በኋላ እንግዲህ ለአገር የመጣ ማዕት ዝም ብለህ ማየት አይገባምና ብዬ ከእኔ በፊትም ታጋዮች ነበሩ። ከዛ በኋላ ጓደኞቼ ጋር ተቀላቅዬ ሲታገል ቆየ። ታጋይ ሰረበ የዚህን እኩይና መሰሪ ቡድን የዘር ማጥፋት አላማ ቀድሞ ከተረዱ ሰዎች ውስጥ አንዱ ናቸው። ታጋይ ሰረበ 105 ኃይል በማደራጀትና በመያዝ 8 መሳሪያ በማንገት የማንነት ትግሉን ጀመሩ። ወያኔ መጥቶ ከኛ ጋር ታገሉ፣ ከኛ ጋር ካልታገላችሁ በሀገራት ኖሩም የሚል ውሳኔ ወሰነ። በ81 ዓመተ ምህረት ከዛ በኋላ አገር ማንኖር ከሆነ አገር ወዳለበት ቦታ እንሂድ፣ ወረቀት ስጡነ ደብዳቤ አልናቸው። ለፈሪ የሚሆን ደብዳቤ የለንም አሉ። ለፈሪ የሚሆን ደብዳቤ የለንም ሲሉ አይሽ እንግዲያ ከእናንተ ጋር እንታገላለን ብለን ወሰን። እኔ ያለሁበት የድሮው ምክትል ገዥነት አስተዳደር የዛሬው በእነሱ ደግሞ ጣቢያ ነው ብለው የሚጠሩት በአጠቃላይ 105 ሰው በአንድ ቀን ከእነሱ ጋር እንድንታገል አስወሰንኩ። ወጣቱ ይህን ሳስወት ነው ግን ፈርቼ የሚል አለ፣ ልጅ አለኝ የሚል አለ፣ አባት አለኝ የሚል አለ። ይህ ሁሉ ለወያኔ ምክንያት አይሆንም። እሺ በልና በረሃህን ሄድ ብዬ ወጣቱን አስወሰንኩት። የመጨረሻዋ ጊዜ ግን 105 ራሴ ጫካ ሄድኩ። በቃ ህዝቡን እዤ 8 መሳሪያ ነበሩ ከኛ ጋር። እኛ ጥይትን ተኩስ፣ ወጣቱን በረሃህን ግባ፣ ባላመንከው አላማ ሄደህ እንዳትጠፋ፣ እንግዲህ እግዚአብሔር ያለው እስከሚሆን በሀገራችን መሞት አለብን ብለን ወሰን። ከዛ ጀምረን ትግል ጀመርን። ትግላችን ከኛ፣ ትጥቃችን ወይም ብረታችን ከነሱ ብለው የተነሱት ታጋይ ሰረበ 8 መሳሪያ አንግተው 105 የወልቃይት ኃይሎች ጋር በመሆን ወደ ቃፍታ አጽማሃ አርማ እና አዲጎሹ አቀኑ። ከዛም እንዲሆነ ነሐሴ 15 ቀን ቃፍታ አጽማሃ አርማ እስከሚባል ቦታ ከፍተኛ ውጊያ አድርገን የጠላትን ኃይል አዳክመን አባረን ሰደድ ነው። ያው ኮማንዶ የተባለ በሬ የታረደ የሚቀለበውን ለኛ አሳዳጅ የመጣውን ደጀና ሲቀለብ የነበረ ኮማንዶ ልክልኩን ሰጠን፣ ደምስሰን ሰደድ ነው። ከዛ በኋላ ወያኔ አወጀ። ደርግ እያለ ግን ወያኔ ይዋጋን ነበር። ታዲያ ከደርግ በፊት ገንጣይና አስገንጣይ የሚለውን እንትን ይወሰነኛ። ስለዚህ እንደዛ አድርገን ያን ጊዜ ደርግ ማይረዳንም ያለ ብረታችን ከጠላታችን ትጥቃችን ብለን ይወጣል። ይሄን በተግባር አውለና እንደገና ጳጉሜ 3 ቀን አዲ ገሹ ከተማ በቀን የቀን 7 ሰዓት ገብተን ሙሉ በሙሉ ደምስሰን ከ45 በላይ መሳሪያ ማርከን ንብረት በሙሉ በገመል ጭነን ሙሉ ቀን ይዘን ውለን በገመል ጭነን የጓደኞች አሉ ነገር ማይመስል ባሉበት ሙሉ በዚህ ያለ ወጣት አለ ከኔ ጋር የነበረ ደምስሰን ንብረቱ ሕክምናው ቀለው ምናምኑ በገመል ጭነን ነው ወጣን። ታጋይ ሰረበ ከአጋሮቻቸው ጋር የትህነግን ኃይል ጫካ ሆነው እየታገሉ ነው።
1970ዎቹ ጀምሮ እስከ 1986 የማያቋርጥ ትግል እያደረጉ ነው። የትነግ ኃይል ለሱ የሚመቹ ቤርተኛ ድርጅቶችን አቋቁሞ ስልጣን ይዞ ለመደላደል በሚጥርበት ጊዜ እንኳን ነ ታጋይ ሰረበ ጫካ ውስጥ ነበር። ወርቃዊት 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 ወልቃይ 1986 ግን የትነግ እነ ታጋይ ሰረበን ማሳደድ ጠንክሮ ወጣ። ከመንግስት ጋር ብቻቸውን የሚታገሉት እነ ታጋይ ሰረበ በእያሉበት ይታደኑ ጀመር። ታጋይ ሰረበም በ1986 ዓመተ ምህረት በትህነግ ኃይሎች እጅ ውስጥ ወደቁ። ወርቃዊቱ ከዛም እነ ታጋይ ሰረበን ለመረሸን ወደ ተከዜ ወንዝ ይዘዋቸው ወረዱ። ታጋይ ሰረበ ግን ይህን ውርደት መቀበል ማንነታቸው አልፈቀደላቸውም ነበር። ተከዜ ወንዝ ውስጥ ዘለው ቁልቁል ወረዱ። ገንዘብ ምናምን ሰጠው እንድንያዝ። አንድ ወንድማችን ወልየኒን የሚባል ከሐምዳይ ተዘው አስመጡት። እኔ ደግሞ እዚው እያንዳንዳቸው እንደ ቀወሮ ያዝና መጣቸዋለን ይያሉ ለህዝብ ማስፈራሪያ ያደረጉ ነው። እንግዲህ በጃቸው ተይዘ ሰው ቅሽ ከመሞት መገላገል አለብኝ በጀ የሚል በቀጥታ ወደ ባህር ልገባቸው። ወርቃዊት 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 ወልቃይት ይሄን ተረግጬ በዚህ ነው ዘልዬ ገባ። እዚህ ዘልዬ ከገባ በኋላ ውስጥ ውሃ ገብቼ ራሴ ካወጣሁ በኋላ በጥይት እየተተኮሰብኝ ሄድኩኝ። ወርቃዊት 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 ወልቃይት ወልቃይት በተከዜ ወንዝ ውስጥ ግራ ቀኝ እየተላጉ ወደ ዳርቻው ተተፍተው እስኪወጡ ድረስ ያለውን እርቀት በግምታዊ እይታ ሲለካ 7 ኪሎ ሜትር ገደማ ይደርሳል። ይኸውልህ የአንጎሎ መጨረሻ ሄጄ እንደገና ተጠምዝጄ እንደገና ተጠምዝጄ ስንት ቦታ ሄጄ ነው ወጥቼው ያለ። ስለዚህ እግዚአብሔር አምላክ በእኔ ኃይል ሳይሆን በእግዚአብሔር ቸርነት በድንግል ማርያም አማላጅነት ይህ ሁሉን መከራ ልወጣው ትችዬ ያለሁ። ምስጋና ለፈጣሪ አምላክ ምስጋና ይድረሰው። ከዛም የትህነግን ግድያ ለማምለጥ ሱዳን ተሻገሩ። ሆኖም የሱዳን ህይወት በችግር ውስጥ የተሞላም ነበር ይላሉ። 14 ዓመት ካርቱም ከተቀመጥኩ በኋላ ደግሞ ጓደኞቼ ጎረቤቶች መጥተው ከሱዳን ወታደር ታፍነው አዲስ አበባ ገቡ። በኮንትሮል ተጭነው መተንፈሻ በሌለበት ቦታ በኮንትሮል ተጭነው ታፍነው አዲስ አበባ ገቡ። በሁለተኛው ቀን እኔ ከቤት ያላደርኩም ጫካ ማደር ጀመርኩ። ከ14 ዓመት የሱዳን ቆይታ በኋላ ወደ ግብጽ ከግብጽም ወደ እስራኤል ተሻገሩ። እዛ ቀጥዬ ወደ ግብጽ ተነሳው ግብጽ አንድ ሌሊት አድሬ በዛ ጨምሬ 12 ራሴ ነው ከካርቱም የተነሳው። 12 ራሴ ከካርቱም ተነስቼ እስራኤል አገር ግን 4 ሰዎች ብቻ ነው የገባነው። 3ቱ በጥይት ሞቱ። የእስራኤልና የግብጽ በስልክ የታጠረ ነው፣ በሽቦ የታጠረ ነው። ሽቦውን ለመዝለል ሰዎች ሲሞክሩ በጥይት መቷቸው። በአንድ ላይ የገባነ 3ቱ ሞቱ፣ 5 እጃቸው ሰጡ፣ 4 ሰዎች ብቻ ነው የወጣነው። ከነሱም ሩጦ የማያመልጥ የተባልኩ ሽማግሌ ነኝ። ታጋይ ሰረበ በእስራኤል በሚገባው ልክ ሲታገሉ ቆይተዋል። አሁን ደግሞ የክተት ጥሪውን ተቀብለው በርጅና ጊዜያቸው ኢትዮጵያ ውስጥ ይገኛሉ። እኔ እስራኤል ሀገር ሁኜ ጓደኞቼ ሲታሰሩ፣ የአማራ ማንነት አስመስላሽ ኮሚቴ ሲታሰሩ 65,000 ለእስረኛ አስተዋጽኦ አድርጌያለሁ። ኮሎኔል ደመቀ ሲታሰር ሲፈታ ለንግስት ይርጋ ለሁሉም ለ11 ሰዎች 55,000 በባጃጅ እየዞረ በየቤታቸው እንዲሰጥ አድርገናል። ትንሽ ማህበር አቋቋምን እስራኤል ሀገር ሄጄ። ካርቱም ማህበር ነበር፣ እዚህ ያሉ ሰዎች ሁሉም ያውቃሉ። ማህበር አቋቁመን ታሪካችን እንዳይፈርስ የሰው ሀገር ባህል እንዳንይዝ ወያኔ ታሪካችን እንዳጠፋ ነው የሚፈልገው። ይሄን ላለማድረግ ደግሞ የሚጣጣሩትን አልበገርን ስላልን ነው። ማንም ሰው ሂዶ የወልቃይት ባህል ካርቱም ነው የሚገኝ የነበረ። ከዚህ በኋላ ምን አይነት ትግል ያስፈልገው? አሁን ወደ ሀገር ለመጣ የቻልኩት ደግሞ መንግስት ክተት ላገር ብሎ ስላወጀ ቀሪው ዘመን የትናንትን ታገያለሁ፣ አሁኑን ቀሪ ዘመኔ ላገሬን አስረክባለሁ ብዬ
ግንባር ይሄዳሉ ብዬ ነው የመጣው። ስለዚህ አሁንም ባለኝ አቅም ግንባር ለመሄድ አልቆጠብም፣ ለሀገሬ መስዋዕትነት ከፍላለሁ ብዬ ነው የመጣው። ይህ ታሪክ የሚያሳየን የትህነግን እኩይ ዓላማ ምን ያክል አስከፊና በጭካኔ የተሞላ እንደሆነ ብቻ ሳይሆን በመከራና በችግር ውስጥም እንኳን ሆነው አቅማቸውን አበርትተው የሚታገሉ ጀግኖች ያሏት ሀገር እንደሆነችም ማሳያ ነው። ወርቃዊት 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 ወልቃይት ወልቃይት